ክርስቲያን ዓለም መትነው ለቤተ ክርስቲያን መስቀል ብርሃን ነው ለመላው ዓለም። የመስቀል አከባበር ሁኔታ በብዙ መልኩ እንገልጸዋለን። መስቀል በብሉይ ኪዳን እንገልጽባቸው ሁኔታዎች አሉ፣ በአዲስ ኪዳን እናይባቸው ሁኔታዎች አሉ። የመስቀልን ነገር የጀመርነው በዘመነ አበው ሲሆን በዘመነ አበው ደግሞ የመባረኪያ ሁኔታን ነገር ይገልጻል። መስቀል በብሉይ ኪዳን ያው ብዙ ጊዜ የመቀጫ እንደ ሌላ ምልክቶች ይጠቀሙበት ነበረ። ግን በአዲስ ኪዳን ደግሞ መስቀል ያው ክርስቶስ መስቀል ላይ ተሰቅሎ ለአዳም ድነትን ያሳየበት ሁኔታ ስለሆነ መስቀል አሁን በትልቅ ሁኔታ ነው የምናከብረው። መስቀል አንድነትን ነው የሚያሳየን፣ መስቀል ሰላምን ነው የሚያሳየን። መስቀል ለዓለሙ ነው ደሙን ያፈሰሰው፣ በመስቀል ላይ ሰላምን ያደረገው። መስቀል ለእኔ ድህነት ነው። መስቀል እንዲህ በቀላሉ የሚገለጽ አይደለም። መስቀል ታላቅ ነው። መስቀል ማለት ከጠፋንበት የተመለስንበት፣ መስቀል በጣም ብዙ ነገር ነው። በጣም አሪፍ ነው፣ ደስ ይላል። እግዚአብሔር ይመስገን። መስቀል እንደ ክርስቲያኖች የአይሁድ ጥለውት የነበሩት መስቀል እንደመገኘቱ እንደመሆኑ መጠን ለክርስቲያኖች ትልቅ በዓል ጥልን በመስቀሉ ገደለ ብሎ መጽሐፍ እንደተናገረው የጥል ግድግዳ የሆነው መስቀል የተገኘበት በንግሥት ሌኒ አማካኝነት ከፍ ብሎ የታየበት በዓል ወይንም ደግሞ መንገድ ስለሆነ በደማቅና ከፍ ባለ መንገድ የሚከበር በዓል ነው። በዓሉ እንግዲህ ደመቅ ባለ መንገድ እየተከበረ ያለ ነው። መስቀል ኃይላችን ነው። መስቀል ቤዛችን ነው እና ይህንን አምነን ይህንን በመከተል እዚህ ደርሰናል እና ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ። መስቀል ኃይላችን፣ ጠላት ማጥፊያችን፣ በመስቀል እንመካለን እንድንበታለን እንመካለን እንድንበታለን። መስቀል መስቀል ኃይላችን፣ ጠላት ማጥፊያችን። በተቻለ መጠን ክርስቶስ በመስቀል ተሰቅሎ ደሙን አፍሶ ነፍሱን ለእኛ ሕይወት እንደሰጠን ሁሉ የሰውም ልጅ ተከባብሮ ቢኖር የተሻለ ነገርና መፈናቀሎችን ማስቀር ይችላል ብዬ አምናለሁ። ስሜቱ ዛሬ በጣም ነው ደስ የሚለው። በየአመቱ በናፍቆት የሚደርስ ነገር ስለሆነ በጣም ነው ደስ የሚለው። ከጓደኞቻችን ጋር የሰንበት ተማሪ መሆን ደግሞ የበለጠ በጣም ደስ የሚል ነገር ነው። ዝማሬውን ከቤተክርስቲያን ጀምሮ እስከዚህ እስከሚደርሱ ድረስ ዘምረው የተለያዩ በረከቶችን አግኝተው ነው እዚህ የሚደርሱት እና በጣም ነው ደስ የሚለው። መድኃኒታችን ኢየሱስ ክርስቶስ የሰላም ባለቤት፣ የሰላም ንጉሥ እንደመሆኑ መጠን መስቀሉን በዛው ልክ ሲከበር በሰላም በፍቅር ሊከበር የሚገባው ሰፊ ትውፊታዊና ሃይማኖታዊ ዳራ ያለው ስለሆነ ክርስቲያኖች ይህን ቀን ሲያከብሩት በጥሞና በምስጋና ወደ እግዚአብሔር በመቅረብ ወደ እግዚአብሔር በመመለስ የሚከበር ትልቅ በዓል ነው። መስቀልን በጸሎት በፍቅር በጤና እስከዚህ ጋር ደርሰናል። ከዚህ በኋላም ያንኑ ተመሳሳይ ነገር በጸሎትና በመትጋት እምነታችንን አጥብቀን በመያዝ ብንቀጥል ጥሩ ነው ብዬ አምናለሁ። እንመካለን እንድንበታለን። መስቀል መስቀል ኃይላችን፣ ጠላት ማጥፊያችን። ክርስቲያን የሆነ ሁሉ ጥልን እርግፍ አድርጎ በፍቅር የሚኖርበት ታላቁ ታናሹን በስነ ስርዓት የሚያዝበት ታናሹም ደግሞ ለታላቁ የሚታዘዝበት ህዝቡ ከመንግስት ጋር ሰላሙን ፈልጎ ወደ ሰላም የሚመጣበት እንደ ልቡ በነፃነት የሚመላለስበት ነው። በጣም ደስ ይላል መስቀል በዩኒስኮ መመዝገቡ። ከዛም በላይ ቢሆን ደስተኛ ነኝ። በጣም ደስ ይላል። አሪፍ ነው። ቆንጆ ነው። አዲሱ አመት ከገባን ያው 2 ሳምንት ሆኖን አልፎናል እና ለአዲሱ አመት መስቀልን በማስመልከት ሁላችንም በሰላም በጤና የምንኖርበት የእናቶችና የአባቶች ሀዘን በደስታ የሚተካበት አመት እንዲሆንልን ያው በዛሬው ስም አስተላልፋለሁ። በጎፋ አካባቢ ያሉ ነገሮች አሉ። አሁንም ያላገገመ ሰው ሊኖር ይችላል። ምናልባት በንብረት በሚበላ በሚጠጣ በገንዘብ ልንደጉመው እንችላለን። የህይወት ያጡ ሰዎች ደግሞ አሉ እና መስቀልን ስናስብ ህይወቱን የሰጠንን ህይወቱን ለእኛ ያደረገልንን መድኃኒታችን ኢየሱስ ክርስቶስን በማሰብ እነዛን ሰዎች የምናጽናናበት ከምንም በላይ የምናጽናናበት ቀርበን በችግሮቻቸው ደግሞ ገብተን ችግሮቻቸውን የምናረግብበት በዓለሙ ላይ ያለ ሁሉ አሁን የምናያቸው ጦርነቶች የማይሰሙበት ሆነን ነው ማሳለፍ ያለብን። መስቀል ኃይላችን፣ ጠላት ማጥፊያችን በመስቀል
መስቀል እንመካለን እንድንበታለን።